ያለውት ከጋራ ጎርዶ ከተማ ነው ለነ የሆነልኝ ነገር ስሜ ካሶን ሞሬቦ ነው የሆነልኝ ነገር እዚ ጋ አቅማጥቼ ብራጥቼ ዝምብዬ ጉባኤ ላይ ተቀመጥኩት ሶስት ወንበር በአንድ ሆኜ ነው የተቀመጥኩት እግሬ ግራግሬ ሽባ ሆኖ ነበር ወንድሞች እዚህም አሉ ሚስቴ ተሸክማ ነው ከህፃኑ ጋር ያመጣችው መጨረሻ ላይ ገስታውስ እዚ ጋ አለ ለውዮ ተላጠገብና አሉ ከዛ ገስታውስ ገባው ልክ በሩ ላይ ሲገባ ሐዋርያው ነበረ ካሶን ሞሬቦ ሽባ አትሆንም ፈጽሞ ሽባ አትሆንም አለ ያኔ በሰው ተሸክሜ ገባው በራሴ እግር ተራምጄ ወጣው ለጌታ እስቲ እልልታ ጭብጨባ እስቲ ወይ ቆይ በሰው ተሸክሜ አይ ዳግት ኃይለኛ ዳግት ነበረች እዚህ ገስታውስ አጠገብ ላይ እንግዲህ ጤናማ ሰው መውጣት አይችልም እኔ እንግዲህ ሚስት እዚህ ጋር ነበረች በሷ ትከሻ ነው ተሸክሜ ወደዛ ገባሁት አጠቃላይ ሲገባ እኔ ራሴን አልቻልኩም ሲወጣ ደግሞ ለራሴ ተገረምኩ ايه እነተ ነው ብዬ በራሴ ተገረምኩ እግሬ ተራመደ መኪና ውስጥ ራሴ ገባሁ ራሴ ተራምጄ ወደ ቤት ሄድኩ ማለት ነው ለጌታ እስቲ አጨብጭቡ እንደዚህ ብለህኝ ነበር ቀደም ኢየሱስ ጌታ እንዲህ ብሎኝ ነበር ቀደምና መራመድ አልችልም ማለት መራመድ ስለማልችል ሚስቴናት እኔን ምታግዘኝ ከልጄ ጋር ሆኖ ነው የሚሸከሙኝ እንደምንም ታግዬ ነው የርኩት ነው ያለኝ ገስታውስ በጭንቀት ገብቶ እግዚአብሔር አምላክ በእግዚአብሔር ሰው በቀበው በባሪያው በኩል አልፎ ከዚህ በኋላ ካሳውን አንተ ሽባ አትሆንም ብሎ ቃል አወጣለት ተሸክመውኝ ገብቼ እየተራመድኩኝ ወጣው አለ ለጌታ እስቲ አጨብጭቡ ይሄ ብቻ አይደለም ለዚህ ለጉባኤ መልእክት አለ ሐዋርያን ሚነካ አፍካለ በተለይ በተለይ ወላይታ ሆንክ አሜሪካውን ጀርመን ሆንክ አትንኩ በጌታ ሐዋርያን አትንኩ እኔ እንግዲህ ወላይተኛ ባወራ ነው ክርስቲያን ያጋ አፖሳይ ቢታም ዝናገዲ 40 ሺህ ቃንቲ 50 ሺህ ቃንቲ ወግዮ ጋ ፔሸምፒ በናገ ግን ጦሳ ነው ዩአደንቲን አይበነ ዮቲዮ ባይበኮ ማርፌ ኢንጀክሽን ነው ዩኤምዮባ ጦሳ አቴቶ ኩሾ ያቲ ወቲያ ጊገ ነጻጮ ጋር ደማጋር ለጌታ ሲያጠብጥቡ እግዚአብሔር አንደ መርጦ ለዓለም በቃ አንደም ጠብቷል ድንጭ አርገ ነው የሚናገረው ደሞ ለዚህ ለሶዶ ከተማ እና አረካ በተለይ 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 እንደኔ ያሉት ልጆች መጥፎ ቦታ ያሉት ቃሚዎች ምናም ጠጪዎች ኑ በዚህ ተፈወሱ ግዚያችሁን አታጨርሱ ባጭር ቆንቃ ነው ምለው ግን ከዚህ በላይ ለጉብኝትም መጣ ቀጥታ ለመስማትም መጣ እግዚአብሔር እዚህ በዳይሬክተሪ አለ ነው ምለው ሃሌሉያ ታሲ እንኳን ጌታ ረዳ ባንተ ደስተኛ ነኝ አሜን በመክንያት ድሮም ወዳለው ጋራ ጎዶ ወድጃለው ሻንተ ወድጃለው ቦዲቲ ወድጃለው ወላይታ ኢትዮጵያን ወድጃለው ሰሞኑን ይባላል ከም አሜን ማይቢ አንተ ወጣት ነህና እንዳንተ ወጣት ሆኖ በየሐኪም ቤት ሽባ ሆኖ የቀሩ ብዙዎች አሉና ለነዚህ ለሽባዎች ምን ትላለህ ሰው ሽባ ሲሆን ተስፋ ይቆርጣል የደከሙ ሰዎች አሉ በሐሳብ በሁሉም ጉዳይ ነውና እንደው አይዞ ምትለው ጉዳይ አለ ባንተ አንተ ቤት ያየው ጉዳይ ስላለ በራስህ ታናዳን የላጋ ግዴታ አሳይ ሎባ ኦዳና ኮያ ሰገካይ በጊያበት ጦንታይ ደሳጋኑ ቢታን ጦንታይ ኦኔ ጊኮ ሚታሚያ ጦንታይ ደና አሳ ጦንታይ ደስ አሳ ጦንታይ ኦና ጋዲ ሚሻ ጋ ደማናጊዲ ማደና ሚሻ ደማናጊዲ ሻሬቾ ሶቢነና ጋዲያ ሜንቲዲ ጤሳ ኦይኪዲ ጋርባሊያ ጌላይዲ ዶና ጌላይዶ አሳ ኡባይ አጋቢተ ጦሳ ዶና ካሲታ የሳጋዊት አይት ለጌታ ሲያደርግ አጣሊያ ጋን ታናዳን ዱሪዳ ሲባ ዱርሳ ሸሻዲ ጎጋ ሆቴልያ ዶይዳ ሳይታና ጋይ ዶንዲ ኮ ኤራና ዳንዳይስ ቢራ ሸሻ ውርሳስ ቢዲንታኪያስ አይበ ከማደ ተበክ ጋራሚያ ባውዳና ሐዋሪያ ኩሽየራ ኩሽየራ ያታ ጋቶ ሳፍሲሚን ሀገ ሽባተ ተቶይ ፈቶ ጋጣለ ደን ተውኪዘ ከፋጢስ ከታይ ፓጢስ ሄጋጣ ላግደና ጋራ ጎዶ ከተማ ሃይከተና ረገስታውስ ይዳ አሳይደስ ኦርቶዶክስ የተናራ ገስታውስ የየስ ለምን አይሳ ኮታሪከ እኔ ወድጀም አይደለም ገስታውስ የነ ኤፋሳ ገይተስ ያግን የሆላፈታ ከታ ጦሲጎ ባያኖ ጮጋጣ ከካሳ
سلزي تنادم وطاته غدياغيتو حدارينتا اوساي تناني ماتن زاريكس قام مكتا ميادا غربليا غيلتا اجرا دونا قدمو يوبا تاچا سيمدا اوسا كو سيمدا وهاي انا درو مانا گيو ساتي اتن اندايدا تنادان سيتي غادا هاگه کوته کاي ماين لويا دانس کوته ماين لويو ساتن اوسا کو هيا باي ذا واي اوسا کو ايكو درو تگمي ادماسا بتلاي دنديا کي چبا چبا اليلي حواري ارديا اوسا انت بونچا کو تايتيك يچچون دي ساكن سملاي كف يسوس گيتانو يسراچو كنونن ياتاچو سوچ انا ان سو ازيگا ووتا سيبال سوس گيزي اگانن چو يوتال ادل كيسوست يالا اگانن تدمو بصلوت يوتال كف ارگول صليلاچو اندي بي يصلي يالو بركتاچون ستسرو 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 لك كاكماچاچو بوالا متو كاجاچو يميبلا نغراچون يميسلب يتينيوم اينت يسلابي منفس يتمتا يهون كيساچو لا يالا اگانن يتمتا يهون ባልጠበቃችሁት መንገድ እግዚአብሔር በዚህ 3 ቀን በበረከት ይባርካችሁ አማኝ ካለ አሜን አለ ሆነለት ግን ታቃለ አንተን ሊያሳዝኑ የሚፈልጉ ሰዎች አሉ አሁን ራሱ እነት ነው አንተ በጌታ ሆንክ ደስተኛ ሆንክ እንጂ ጦርነት ተነስቶ ባል ከተማ ላይ ለጋራ ሄጀ ባላቅን ተነስቶ ቢሆነ ማይክ በጌታ ፊት ሊያሳስሩ ይፈልጋሉ በፍጹም አንተ አይተ የማታቀው ኢዳ ባንተ ላይ አምጥቶ አዎ አሁን በዚህ ሰዓት ራሱ ለነገ ገጥሮ ያዙ ሰዎች አሉ አንተ ዙሪያ ያውሮ ማለት ነው አዎ ኢዳው ያንተ አይደለም አመጡ ግን በይክ ሊያስተገ የምችል መክፈል የማትችለው ኢዳዎቹ ይሄ ከየት መጣ የማይባል ግን በሰዎች ምስክርነት አድርጎ ለሁለት ሳምንት ከዚህ ከሁለት ሳምንት በኋላ በጣም አንተ ሊያስጨንቁ የዛጋጆ ክስ ነው ማየው ኢዳዎቹ ነው ማየው አዎ እግዚአብሔር ሆይ በልዚ እግዚአብሔር ሆይ ላንተ 100 ሺህ ቀላል ነው 100 ሺህ ቀላል ነው 125 ሺህ ቀላል ነው 125 ሺህ ብር እየተከሰስኩ ያለው ይጨበጨባል ለጌታ ከዚህ በላይ ሄጌ ሄጌ ሰማፈ ሳንቲ ዋይምስ ሄጌ ሄጌ ወይ ሰላም 125 ሺህ ብር ይዳ ጽፈህ መጣህ አምጣ ስለዚህ ስለፈስክ ለጌታ ስለዚህ እስቲ አሜን አሜን እያዝልኝ እሱ ታቃለ አላማው ይግሩምዬ እሺ አላማው ነው ሐሳቡ 125 ነው እንጂ የጻፈው ግን 125 ሳይሆን የጻፈው 1 ሚሊዮን 25 ነው የጻፈው 1 ሚሊዮን 25 ሺህ ብር ጨበጨብ ለጌታ ከዚህ በላይ ምን አደረጋ ይልኝ ሰው ሁሉ ራኔ አይወጥነ ምን አልበቀን ስለኝ ሰው ሁሉ 1 ሚሊዮን 25 ሺህ አሜን ለካ ጌታ የሚያነበው ጽሑፉን ሳይሆን ልቡ ነው አሜን ጽሑፉ የሚለው 1 ሚሊዮን 25 ሺህ ይላል ይደውግ 125 ሺህ ነው ከላይ በኩል እስራኤል አምላክ እስራኤል አምላክ የእስራኤል አምላክ አንድ የእስራኤል አምላክ ሁለት አምላክ የሚለው እንኳን ለሱ አለ አስተያየት አምላክ አይደለም አምላክ ይመስገን ፈራሱ አምላክ አ ሶታው ሶአይስማ ለጸልይላችሁ ወይ አዎ በዚህ ወር እዳቹ ይሰረዛል አሜን እዳቹ ይከፈላል አሜን ታምራዊ ይመጣል አሜን ነገር ይቀየራል አሜን ታሪክ ይለወጣል አሜን ና በሩጫና ና አይዞ ብለሲ ይቀፈርጎስ ለጌታ እስቲ እልልታ ፈርጎስ ተባ ደስ ያለው ፈር Numanja numanja khalidimyoge nufutoy nufultoy alidi uyoge balguayo bonyayo shishawotoge nukise mankode shitaykyo nagite nena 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 yesunsa nena nena Hallelujah. Amen. ያንተ ጉዳይ ዛሬ ይከፈላል። አሜን። Hallelujah. አሜን። ለጸልላችሁ ወይ? አዎ። ሲጃችሁ ከፈርም ዘንድ በመታቆ በመታቆ መንገድ የመጣ ይተኛው ኢዳ በዚህ ወር እግዚአብሔር ያስገርማችኋል። አሜን። አረ ኢዳቱ ይከፈላል። አሜን። አረ ታሪካቱ ይቀየራል። አሜን። አረ ነገር ያማረ ይሆናል። ይሆናል። አንተ ለረጅም ዓመት ሲገፍ ያጣሰው ነክ ከጂዮ ብዙ ጉዳይ አንተ ወጥቶ ብዙ አንተ ብዙ ደግመ ብዙ አንተ አሁን ተስፋ ቆርጠህ ያለ ሰው ነክ ህይወቱ ሁሉ ባዶ ነው ማለት ለቤቴ መሆን እስከማትችል ለትዳሬ እስከማትችል አሁን ግን አገቶ ነው ማይክ ተጨንቀ ነው ማይክ ባለቤቴ ሲያለች የለችም ስራ ያለች ስራ ቦታ ያለ እና ሰላም በለሲ ትመሰክራለህ ትመሰክራለህ አዎ መሰክራለሁ እሺ እግዚአብሔር ሆይ በለሲ እግዚአብሔር ሆይ አይ እግዚአብሔር ሆይ በለ
زيابيروي إيه كرياس إيه كزياس إيه سافياس زابا سلانت مدرنيا ناوتا آمين سمايا ناوتا آمين كولو سامنت بولا لبزغان تو كومالي آمين كوش بل نجيتا دس سيانو سو سيانو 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 يقرمي لي قدر كموت أفاف عالفي من تاسونك بطعم كارك عالفي من تاسونك أنت ببسو قولش موسيقى أنت لقل فلقونا بلا بمونت إيه بيشاد اللهم عندنيا بسويج هلوتنيا بتئت بمونت آمين. إن أنت لكي تتعلم حارق يكيرال نعنيكا يجب أن يكون هناك ورينيوش إني بتام تكاس مامي قالوا يوبين ملكام سويلان صادق سويلان كري يا يوب غادينيوش متو من قالوا ما كرا بستو بال تكري بستو بال هاتيا سرتان مسلين انت النساء غبا يالو نبر ايه سو يقرب سوچ ايو بغيتا فيد بهيوته لمجمدا غزي ورينيا بيي سناغر اني اورتي علاقي سدب سلمالچي زاري اين بن ورينيوش قالوا على غيتا اونات نو بييسو تاكر مولي إنه صوت سلبي ألاكن ورئنيا بيا ألاكن أونس مهيرا مسمو ورئنيو تشالو يا سازنو ألو يا كسر سوتش ألو فارماتا لك أمي نبرنا زم بيا راس يس الله كويالة لك أنت بمكينا ستة ألف أيو زاري من دون الله ألو وده سوليد بموتر لروت أروتهم بيت جي لجون كتمرت بيت أوت إيش سوي لهم بالبيت سرايد ألج كذا وات إيش لجون الجمتو أنت إذا منورنا أوكي مالك زاري بكني متار demo idilenyanek betam idilenyan aw mesale aljemorku yelle gubae ya sokan yemesekere no gana zero sil geta antena asayen kezi kenyemro negeri yikeyeral amen anta deha atonem amen tilantena ke bizu chigri ya shage gzebe anta kezi bal bekibri ya noral amen tamberkize yes yalo saw sti le geta ya chabechaba se madrava daun a برهاون مجنت أدرج هوان أدرج هوان مسكنا نزمارن ترلانا أليتان لني ستهان لني ستهان بقوس بيتا فتصوم بركيت كلاينا ونا من الكيب يبقى لي أهون زين بيان تليش؟ ناسي
እዚህ አቆምልኝ። አይኑ ምን ነው? አይኑ ሲወለድ ነው ያለው እስከ አዲስ አበባ እጅ ነበር። እስከ አዲስ አበባ እስከ ምን ሊኮስ ይጃለውና ብሌኑ ይቀየራሉ። ከዛ አላስቀየሩ ብዬ መጣ። ብሌኑ ይቀየራሉ? አዎ ብሌኑ ይቀየራሉና አላስቀየርም ብዬ በቃ እጅ መጣው። ጌታ ያለውና አድርጋለሁ ብዬ ዘርጋ እጅ እንደዚህ ሰዋይ ረሳ እግዚአብሔር ሆይ በልሴ እግዚአብሔር ሆይ የምወዳትን የምወዳትን የባለቤትን ቀለበት የባለቤትን ቀለበት የራስን ቀለበት የራስን ቀለበት ሽጬ በልቻለሁ ሽጬ በልቻለሁ አንተ ግን አንተ ግን እስቲ አሜን የገረመኝ ነገር እስቲ ቀለበቱን ስጠኝ አሜን የቀለበት ጉዳይ በመሆኑ ነው ጉዳይ ይስተካከላል ማሚዬ ቀለበት የሰጠው የኔ እንካ ሳይሆን ይሄን ሰው ግን እግዚአብሔር ይጎበኘዋል አሜን ዛሬ አቤቱ መዳኒቴ ለመርዳት ፍጠንልኝ የሚሎን የዳዊትን አብ ቢወጣው ከቤት ዛሬ መጻው ቅዱስ ሳነብ ጧት ከቤት ሲወጣ አቤቱ መዳኒቴ ሆይ ለመርዳት ፍጠን የሚል አለ መዝሙር ዳዊት 38 ላይ መጨረሻ ላይ እዚህ ቃሌ ዛሬ አዋጣኝ እኮ በቃ ለጌታ እስቲ አንድ ሰው ያጨበጭባ ጌታ መልካም አሜን ሲሰራ መጻፍ ቅዱስ እዚህ ውስጥ ከትቼ ነው የሚሰራው በቃ እንደዚህ ልብሴ ውስጥ እንደዚህ ከድኛ ለማንም አልነግርም በቃ ጌታ ሆይ ጠብቀኝ ስሚ ባለቤቴ ባለቤቴ ስሚ እዛ ፋይናንስ ቢሮ እዛ ፋይናንስ ቢሮ አትሰቃየን አትሰቃየን ለሰው አልተመቻትም አልተመቻትም ምንም አልተመቻትም የተሰቃየች አሁን በዚህ ያዘነች ነው በእውነት ጌታ ለሰው ለአንተም ቀን ያወጣላችሁ አሜን ደስ ያለው ለጌታ ክብር እንዲያርግልኝ ሰላም በለስት የሰራዊት ጌታ እግዚአብሔር ሆይ አይኑ ሙሉ ይፈወስ አሜን ጤና ሙሉ ይሁን አሜን የአክሞች አዋጅ ይፍረስ አሜን ሰላም ይሁን አሜን መልካም ይሁን አሜን ሌላ ምን ትፈልጋለ ለባለቤቴም እንዲጸልይ ነው የምፈልገው በጣም ወገባ ያማል በጣም ነው የሚታመው በቃ ሁሌ ጭንቀት ብቻ አምሮ በጣም ነው የሚያማት ያማት አዎ አባቴም በጣም ተጨንቆ ነው ያለው አባቴ ያማዋል አዎ ግካ አባቴ በላይ እናቱ ነው የሚያማት በጣም ነው የሚያማት በተለይ ቀኝ ፓርት ኦፍራቶ ያለው ወገቦን ያለው ዲስካ ያለው ኦፍራሶ ነው ናለች እናቴ አዎ እናቴ አዎ ተመሰክራለን በእውነት ዘርጋጅ እናቴ እናቴ ንግስ ንግስ ተፈውሰሻል ተፈውሰሽ ለጌታ ክብርኛ ክብር ለጌታ ወትክርማውን አይቼ ልበተሸንፏል ሃኔስ የሱስን አግንቼ ውስጠረፈሏል ልቆመረፈሏል አይታየኝም ሌላ ሌላ አባቴ እናቴ ወንድሞቼ በባለቤት ጭምር አሜን እኔ ይሄኛው ልጅ ጉዳይ ነው አይነ ያለው ጉዳይ አቅ ቦታ ገለግላለሁ አሜን በኢየሱስ እንኳን ደስ አለህ አሜን ይሳካልህ አሜን ልጅ ይፈወስ አሜን ነገር ይቀየር አሜን ልጅ ሙሉ ይፈወሳል አሜን አሜን ግን ይሄ ባይል ያለው ጉዳይ ከላይ ብቻ ያለው ጉዳይ ማይቢ ማይ ሃርት ዎች ከቀዩ ሊያነሱ የሚችሉ ማለት ነው እኔ ዛሬ ቃል አውጣለሁ አንተ ከቻልክ ከሶስት ቀን በኋላ ቼክ አድርግ ዛሬ ሳምንት ሲመጣ ይመስገና ግዜ ማይት ፈልጋለሁ አሜን የዛሬ ሳምንት እዚህ እንገናኛለን አሜን ቻው ለጌታ ደስ ያለው ሰው ክብር ሞትና ሀዘን አይሆንም ሞትና ሀዘን አይሆንም አን ሀከመ ከተፈጋ አከመ ከተፈ አይኪየና አይኪየና ህ አይኪየና ተናኤ ተናኤ ተናኤና ተናኤና ነው ሳይት ያስደይ ህ ሳይት ያስደይ ሳይት ታንከ ሳይት ተናት ሙለከ ሳይት ሙለከ ሳይት ሳይት ሃያጋው ና የለው ሰጣን ተጠመረን ሳይት ይካ ወበከ ሳይት ለጌታ ሲብንም ቢጨበጨባል ባይጸልይ ከሐኪም ቤት እረሳ ይወጣል ከተነጋ ማህሬ ታይ ቀራና ነህ አሶፈከን እንደሽ ጦሳይ ናዝራዊ ናዝራዊ እ ይጨበለው ወጣ ከዚህ በላይ ፈይታኑ ፈይሳኑ ፈይሳ ሙኔ አማን ያሳይ ሸምፖሶ አንዴ ተስሙ ዳራ
አንቺ ወድዶት ሲያራራ ፍቼኑ ፋይሳ ኑ ፋይሳ ኑኒ አማንያሳይ ሸምፖስ ወንዴት ስንጎዳራ አንልታቹ ለጌታ ከዝበላይ አንቺ ወድዶ ወንቾ ሳሮ ከፋርጉ ለጌታ ከዝበላይ nena gobay angutire thawyo thobay antaide nena gobay angutire thawyo tho antaide basanne nena thagobay basanne kumanne nabayo thobay kumanne letalla godi hari one neyo basanne ya ganata nena thani yesu sagana ushabakike kofargu lagita ashiagagana matagagana konzibala lagita hallelujah hamotia yagdona amotia ntatare deshwetagini godawthani nadishi shugatike thagoinno nadishi shugatigada haga hospitalai ntatare yakawtas shugatta shugatike gara mota tadai tosa hai bira wata gashi bira mutati o yegana kayas hallelujah hai siane aine bira wata yeda hanni kis ni wotas hai tosa kata mona yadi eh tosa kata mona yadi eh mona yasi tani anno koi karana tayo kayana hai jos hai moisana yo toma birish tin sarasa moises nai tan tan amirin so gele da akaye ko tan kaye kas o khacho gara kha tamzen tanamzen na thai pos chogara hanno sakat ta bak nai du da nai chodis hallelujah he ai se baota ise baota ai abba aga ata patas ish o senyo patot amen nai ye patokyo amen niu ka patokyo amen he musata sa otich nan to tsoko musata ish o senyo anjo አሜን ሳይኒዮሎ አሜን አባጀ ላመቶ አሜን ሙሊያካቴሞ አሜን በጌታ በኢየሱስ ስም ታያ ወደና ወደስ ወደ ቆይሲያ